ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የጸጥታ ችግሩ መፍቻ መንገድ ከህዝብ ጋር በተገቢው መንገድ መመካከር መሆኑን የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናገሩ። የኮምቦልቻ ከተማ አስተዳደር በወቅታዊ የሰላም የልማትና የመልካም አስተዳደር ጉዳዮች ዙሪያ ከመንግስት ሰራተኞች ጋር ውይይት አካሂዷል። የከተማ አስተዳደሩ የመንግስት ሰራተኞች ባነሱት ሀሳብ በየመስሪያ ቤቱ ያሉ የአገልግሎት አሰጣጥ ችግሮች ማህበረሰቡን እያማረሩ እንደሆነ ጠቁመዋል። ተጨማሪውን አብረን እንከታተል። የኮምቦልቻ ከተማ አስተዳደር በወቅታዊ የሰላም የልማትና የመልካም አስተዳደር ጉዳዮች ዙሪያ ከመንግስት ሰራተኞች ጋር ውይይት አካሂዷል። የኮምቦልቻ ከተማ አስተዳደር የመንግስት ሰራተኞች ባነሱት ሀሳብ ሁሉም ዜጋ ለሰላሙ መጠበቅ ኃላፊነት አለበት፣ በየመስሪያ ቤቱ ያሉ የአገልግሎት አሰጣጥ ችግሮች ማህበረሰቡን እያማረሩ እንደሆነም ጠቁመዋል። እያንዳንዳችን በመስሪያ ቤታችን አገልግሎት ከመስጠት ጀምሮ የመንግስት ሰራተኛው ለመንግስት ቅርብ ነው። አገልግሎት ከመስጠት አንጻር ማህበረሰባችንን እንዴት እያገለገልነው ነው? አንድ በዚህ የተበሳጨ ማህበረሰብ የለንም ወይ? በየቀበሌ መስተዳደሩ ስንት ፍዳሜ ማህበረሰብ የለም ወይ? ይሄ እኮ ብሶት ሲወልደው ነው ወደ ጫካ እየገባ ያለው ማህበረሰቦቻችን። አሁን ምን ያህል ከመንግስት ሰራተኛው ጀምሮ ምን ያህል በስራ በትክክል በስራ ሰዓት ገብቶ ህዝብን አገልግሎ የስራ ሰዓቱን ለህዝብ አገልግሎት አውሎ የተረፈችው ሰዓትን ደግሞ ለትርፍ ሌሎች መልካም ነገሮች የሚያውል ዜጋ አለን ወይ ብለን ስናስብ የዜግነት የሚከፈለው አይነት መሆን መቻል የለበትም የሚል አስተሳሰብ ስላለኝ ማለት ነው። ልዩነቶችን በሰከነ መንፈስ በመነጋገርና በመወያየት መፍታት አለመቻል ክልሉን ለተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ዳርጓል ያሉት የውይይቱ ተሳታፊዎች ውስጣዊ አንድነትን ማጠናከርና ተገቢውን ውይይት ማድረግ የመፍትሄው አካል ነው ብለዋል። አማራ አቃፊ ነው። በውስጣችን እኮ ብዙ ብሔር ብሔረሰቦች አሉ። አሁን በመጣ በተበረዛት አስተሳሰብ ይህንን ታሪካዊ ባህላችንን፣ ልምዳችንን፣ ወጋችንን፣ አብሮነታችንን የሚያፈርስ ተግባር ውስጥ መግባት መቻል የለብንም። ስለዚህ አንድነታችን፣ ውስጣዊ አንድነታችንን ማጠናከር መቻል አለብን። ስንት ብሶት ያለው ማህበረሰብ አለ። ስንት የተጠቀ ማህበረሰብ አለ። ያንን እናንተው ያን ሁልጊዜ የሚመጣልንን ሳይሆን እስኪ አዲስ ፊት አምጥተን ለአመራሮቻችን ጥያቄውን ያቅርብ፣ ከዛ መፍትሄ ያገኝ። አሁን ላይ እየተስተዋለ ያለው የኑሮ ውድነት የመንግስት ሰራተኛውን የኑሮ ሁኔታ እያወሳሰበ እንደሆነም በውይይቱ ተነስቷል። እጅግ በጣም እያስመረረን ያለው ዶክተር፣ እንዲ አለመሞታችንን አይተ ከሆነ እዚህ በእግዚአብሔር ኃይልን ያለ ነው። የኑሮ ውድነት ሊያንቀሳቅሰን አልቻለም። የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ የመንግስት ሰራተኛው ህዝብ የሚያማርርበትን የአገልግሎት አሰጣጥ እንደ መንግስት አስፈላጊውን የማስተካከያ ስራዎች ለማከናወን ጥረት ይደረጋል ብለዋል። የመንግስት ሰራተኛውም የአገልግሎት አሰጣጡን ማሻሻል ይኖርበታል ነው ያሉት። በየጊዜው ተወያይተናል። የህዝባችን ጥያቄዎች አሉ። አንዳንዶቹ የመልካም አስተዳደር ጥያቄዎች በጀት የሚጠይቁ ናቸው። በአጭር ጊዜ የሚፈቱ አይደሉም። ግን በተለይ የአገልግሎት አሰጣጥ ላይ ደግሞ የበለጠ እንዲሻሻል በተደጋጋሚ እንዲሰጥ ነው። መንግስት ሰራተኛ ውስጥ ችግር ያለባቸው በጉቦ የሚሰሩ ህዝብን የሚያንገላቱ የምታውቋቸው ሴክተሮች አሉ። ሁሉንም አልሆን ይችልም። አሁን በየጊዜው ስለምናየው የሚታወቁ ሴክተሮች አሉ። እነዚህን ሴክተሮች ያው እዛ ውስጥ የምትሰሩ ሰራተኞች አስተካክሉ። ቢያንስ እኔ እንደው ብር የከፈለባቸውም ሳይሆን እንደው ድሆቹንም እያያችሁ አስተናግዱ የሚል ብዙ ጊዜ እናገራለሁ። እና ህዝብ እንዳያለቅስ እንስራ፣ ከታች ጀምሮ የሚለውን እንውሰድ። መስረቅ ትክክል ነው እያልን አይደለም፣ ግን እንደው እኛ እንኳ አቅቶን ካልደረስንባችሁም ቢሆን እንደው ድሆቹን አታንገላቷቸው። የኑሮ ውድነትን ለማረጋጋት ስራዎች እየተሰሩ መሆናቸውን ጠቅሰው በተለይ መንግስት ሰራተኛውን የቤት ባለቤት ለማድረግ ስራዎች መጀመራቸውን ነው የገለጹት። የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በአሁኑ ወቅት በአማራ ክልል በአብዛኛው አካባቢ አንጻራዊ ሰላም መኖሩን አንስተዋል። የተከሰተው ቀውስ ውጫዊና ውስጣዊ ምክንያቶች አሉት ያሉት የፖለቲካ ዘርፍ ኃላፊው የችግሩ መፍቻ መንገድ ከህዝብ ጋር በተገቢው መንገድ መመካከር ነው ያሉት። ደግመን የክልሉ መንግስት ይህ ሁኔታ ሊቋጭ የሚችለው በሰላምና በሰላም ብቻ በመሆኑ ከሰላም ውጭ አማራጭ የለም ብለን ስለምናስብ ስለ ሰላም እጃችሁን ዘርጉ።
ስለ ሰላም የሚከፈሉ ዋጋ ክፈሉ ግድ የላችሁም ለህዝብ ነው። ስለ ሰላም የሚከፈሉ ዋጋ ግድ የላችሁም ለሀገር ነው። የጸጥታ መዋቅሮቻችን ላይ የሚነዛውን አሉባልታ ተከታተሉ፣ አጥፉ። የክልሉ መንግስት ችግሩ ከተፈጠረ ጀምሮ ያለው አቋም ከጠመንጃ ውጭ እንዲፈታ ማድረግ መሆኑን በማንሳት ይህ ሀሳብ አሁንም እንደጸና ነው ብለዋል። ሰላምን ዘላቂና አስተማማኝ ለማድረግ የጸጥታ ኃይሎች ከህብረተሰቡ ጋር በቅርበት መስራት እንዳለባቸው ተገለጸ። ለከተማዋ ሰላም መጠበቅ ከማህበረሰቡ ጋር በቅንጅት መስራት መቻል ውጤታማ እንዳደረገው የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ አስታውቋል። በአማራ ክልል ወቅታዊ ሰላምና ጸጥታ ዙሪያ ያተኮረ ውይይት በኮምቦልቻ ከተማ ተካሂዷል። ሳላዲን ሰይድ። በኮምቦልቻ ከተማ አስተዳደር በወቅታዊ የሰላምና ደህንነት ዙሪያ ከጸጥታ አካላት ጋር ውይይት ተካሂዷል። በውይይት መድረኩ የከተማዋን ሰላምና ደህንነት ለማስጠበቅ ቅንጅታዊ አሰራሮች ተግባራዊ መደረጋቸው ተነስቷል። የፖለቲካ አመራሩ የህብረተሰቡና የጸጥታ ኃይሉ ቅንጅት በጣም ጠንካራ ስለነበረ ነው። ህብረተሰቡ ጥቆማ መስጠት ደረጃ የፖሊስ አገልግሎት አሰጣጡ የተሻለ ስለሆነ ማህበረሰቡ ለእኛ መረጃ ይሰጣል። ከዚህም እንደ መነሻ ማንሳት የምፈልገው ነገር በቅርብ ሰዓት ወንድሙን የጠቆመበት አጋጣሚ የተፈጠረበት ከተማ ሆኗል። እዚህ ከተማ ማለት ነው። ህዝቡ ጋር አንድነት የመፍጠር ስራዎችን ይሰራል። የፖለቲካ አመራሩ የፖለቲካ ስራውን ይሰራል። የጸጥታ መዋቅሩ የጸጥታ ስራውን እንዴት ማስተባበር መምራት እንዳለበት ስለሚያውቅበት እየመራ ይችን ከተማ ከጽንፈኞች ሰላም የማድረግ ሁኔታዎች እስካሁን ድረስ የተረጋገጠ ነው ማለት ነው እንጂ በርካታ ነገሮች እኛ አሁን እስካሁን ሪፖርት ያልተካተተ አሁን ሰሞኑን እንኳን ከ27 በላይ ጸረ ሰላም እኮ ይዘናል። አሁን ሚኒስትሪ ሊደርስ ሲል ዛሬ በየት አፈንድቶ ይሄዳል? አብዛኛው ህዝባችን እኮ እየተሳተፈ ነው። የጸጥታ መዋቅራችን እንቅልፍ የለውም። የአገር መከላከያ ሰራዊት ለክልሉ አሁናዊ ሁኔታ የከፈለው መስዋዕትነት ዋጋ ሊሰጠው ይገባልም ብለዋል። ክብር መሰጠት ስላለበት እድሜ ለመከላከያ ሰራዊታችን ይህንን ክልል ከመፍረስ አደጋ ደሙን አፍስሶ አጥንቱን ከስክሶ ይችን ክልል እዚህ ደረጃ ላይ ያቆማት መከላከያ ሰራዊት ነው። በከተማዋ የተለያዩ ህገወጥ ድርጊቶች ሊፈጸሙባቸው የሚችሉ እንቅስቃሴዎችም ላይ በትኩረት መሰራቱም ተወስቷል። እንደ ኮምቦልቻ ሌብነትም ዘረፋም ምንም የሚፈቀድበት ከተማ ነበር። ይህንም ከመቆጣጠርም አንጻር ሰፊ ስራ የተሰራበት ሁኔታዎች አሉ ማለት ነው። ከዚህም ጋር ተያይዞ ኮንትሮባንዶች ተይዘዋል፣ ጦር መሳሪያዎች ተይዘዋል፣ ጥይቶች የተለያዩ መንገዶች የተያዙበት መንገድ እንዳለ ከግንዛቤ ውስጥ እንዲገባ ስለፈለግኩ ነው። አንዳንድ ከተሞች ላይ ጥቃት የሚፈጸመው በባጃጅ ነው። የመጀመሪያ በ2% መጋረጃ አውቶማቲካሊ እርምጃ የወሰደ አሰናገር ክፍለ ከተማ ነው። አሰናገር ክፍለ ከተማ ሲኔ መጋረጃ የለም፣ ታርጋ የለው ባጃጅ መንቀሳቀስ አይችልም። ከዚህም የተነሳ 25 የሚሆኑ ሌቦች ከአንድ ዓመት 6 ወር እስከ 7 ዓመት ያስፈረንበት ሁኔታ አለ። የህግ የበላይነት ከተከበረ ደግሞ ማህበረሰቡ ሁሉ ሊገድፈን ስለሚችል ማለት ነው። የህግ የበላይነት እንዲከበር ከፍተኛ ስራ ነው አሰናገር ክፍለ ከተማ ላይ እየሰራ ነው ያለ ነው ማለት ነው። ህገወጥ የጦር መሳሪያ በያዝነው ልክ ሳይሆን በጣም ኮሊደር ነው፣ መንቀሳቀስ መሄድ መውጣት የሚችልባት ከተማ ስለሆነች ህገወጥ የጦር መሳሪያ፣ ህገወጥ ንግድ፣ ኮንትሮባንድ እንዲህ ለጽንፈኝነት ምቹ የሆኑ ነገሮችን የመያዝ የመቆጣጠር ኃላፊነቱን እኛ እንውሰድ። ህዝቡን የማሳተፍ ከፖለቲካ አመራሮቻችን ጋር ሆነ ህዝቡን የማሳተፍ ወደ አንድ ማምጣት አጋዥ ማድረግ ይችን ከተማ የልማት እንጂ የጸጥታ ችግር አለባት እንዳትባል የማድረጉ የቤት ስራ እኛ እንውሰድ። በቀጣይም የሰላምና ጸጥታ ስራውን በተጠናከረው ሁኔታ ለማስጠበቅ ቁርጠኛ መሆናቸውን ገልጸዋል። የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ኮማንደር አያልነህ ተስፋዬ ተቋሙ ለቆመለት ዓላማ መስዋዕትነት መክፈል ተገቢ ነው ብለዋል። የጸጥታ ተቋም በባህሪው የሚደራጅ በችግር ጊዜ ተቋቋሚነት እንዲኖረው ነው፣ ችግር እንዲፈታ ነው፣ ህዝብንም ስርዓትንም እንዲታደግ ነው የሚደራጀው። እንዲታደግ ማለት ነው። በችግር ጊዜ ነው። አንዳንድ ጊዜ በችግር ጊዜ ነው የምትፈልጉን ይላሉ። አንዳንድ አካባቢ ስናወይ በችግር ጊዜ ነው። አዎ ተቋሙ ለችግር ጊዜ ነው የሚደራጀው። ህግ ነው የሚያስከብረው። ህግ ስናስከብር ደግሞ አልጋ ባልጋ የሚሆን ነባራዊ ሁኔታ ይፈጠራል። ትልቁን መስዋዕትነት የተቋሙ ሴት መሞት ነው። ድፍረት፣ ቆራጥነት፣ መስዋዕትነት ነው። መስዋዕትነትን አምኖ የሚቀበል ተቋም ሆኖ ነው የሚደራጀው። ይህንን ወስደን ስናይ ሌሎች አካባቢ በዚህ ልክ ነበሩ ሌላ ጥያቄ ነው።
ስለዚህ እኛ የምንደራጀው እኛ የምንቋቋመው ህግ የምናስከብረው ሁሉንም ነገር ሙተንም ቆስለንም ደምተንም ማሳካት እንድንችል ነው። በተቋሙ ውስጥ የሚነሱ የተለያዩ ችግሮችን በሂደት ለመፍታት ስራዎች ይተገበራሉ ብለዋል። ወሎ ዩኒቨርሲቲ ከቀለም ሜዳ ቴክኖሎጂስ ጋር በመተባበር ያዘጋጀው የቴክኖሎጂ ስራ ፈጠራ አውደሪ ለቴክኖሎጂ ተማሪዎች ስራ ፈጠራ መልካም አጋጣሚ መሆኑን የወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ተማሪዎች ገለጹ። የቀለም ሜዳ ቴክኖሎጂስ መስራችና የሶፍትዌር መምህር ገብረ መድህን መኮንን በበኩላቸው የዲጂታል ኢትዮጵያን ራዕይውን ለማድረግ የተያዘ እቅድ በዘርፉ በርካታ የስራ እድል ለመፍጠር እንደሚያግዝ ተናግረዋል። ከድራሊ ዝርዝሩን ይነግረናል። ተማሪ ነቢልና ጓደኞቹ በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ተማሪዎች ናቸው። ዩኒቨርሲቲው ከቀለም ሜዳ ቴክኖሎጂስ ጋር በመተባበር ያዘጋጀው የቴክኖሎጂ የፈጠራ ውድድር ላይ ተሳትፈው አሸናፊ ሆነዋል። እነዚህ ተማሪዎች ውድድሩ ለቴክኖሎጂ ተማሪዎች ጥሩ እድል የፈጠረ ውድድር እንደነበረ ተናግረዋል። እኔ ይዤ የመጣሁትኛ ሀሳብ አሁን ኢትዮጵያ ላይ ብሎኬት የሚሰራበት ማሽን አለ፣ ማኑዋል ማሽን፣ እሱን ወደ አውቶማቲክ መቀየር ነው። አውቶማቲካሊ ፉሊ አውቶማቲክ የሆነ በሶላርና በኤሌክትሪክ ፓወር የሚሰራ የሰውን ጉልበትና ድካም የሚቀንስ ማሽን ነበር ይዤ የመጣሁት። አሁን ላይ ፕሮቶታይፓችን አልቆ ወደ ስራ ልንጀምር ያሰብንበት ጊዜ ላይ ሆኖ ነበር ይህን ኮምፒቲሽን የሰማሁትና ተሳትፌ ሞክሬ ነበር። እድሌን ተሳክቶልኛል። ሮቦት ነው፣ አውቶኖመስ ነው እና አውቶሜሽን ነው። ስለዛ ራሱ ነው የሚዘራው በመስመር። ቀጣይነት ምንድን ነው? ዊዲን ፔስ ማኔጅመንት ይሰራል። አረምና ተባይን ራሱ ይቆጣጠራል። ሶስተኛው ምንድን ነው? ውሃ ራሱ ያጠጣል። ፈልትራይዘሮችን ራሱ ዲስፔንስ ያደርጋል። ራሱም ያርሳል። ስለዛ ሙሉ ለማለት በሚለው ደረጃ ላይ የአባቶቻችንን ያሳርፋል ማለት ነው። ውድድሩ ሀካቶን ነው። ሀካቶን ማለት በአንድ ርዕስ ዙሪያ ለ24 ሰዓት ያህል ፕሮብለሞችን ሶልቭ ማድረግ ነው። እሱን እኛ የተሻለ ስራ አመጣን፣ ጥሩ ውጤት ስላመጣን አንደኛው መጣናል ማለት ነው። በጣም ማሪፍ ፕሮግራም ነው ይሄ። ብዙ ተማሪዎችን የሚያነሳሳ፣ ብዙ እውቀት የሚያስጨብጥ፣ ማናቆን ነገር ልምድ ኤክስቼንጅ የምናደርግበት ፕሮጀክት ወይም ፕሮግራም ነው እና እንደ አይነት ፕሮግራሞች በየቦታው ቢቀጥሉ ብዙ ወጣቶች ይህን እድል ተሳትፈው አቅማቸውን አሳይተው የተሻለ ቦታ የሚደርሱበት አይነት ፕሮግራም ነው። በጣም ትልቅ እድል ነው። ምክንያቱም እኔ ይህንን ታለንት ይዤ ይህን ሮቦት እንደ አሴ ፕሮጀክት አይዲያ ብቻ ነው ጭንቅላት ውስጥ የነበረው። ስለዛ ይሄ ኮምፒቲሽን መኖሩ ነው ወደ አይዲያ ወደ ፕሮጀክቱ ወይ ደግሞ ወደ ስቲሙሌሽኑ እንድመጣ ያደረገኝ ወይም ይህንን እንድሰራ ያነሳሳኝ። እንደዚህ አይነት ኮምፒቲሽኖች ስላሉ ነው። አንደኛ ፋይናንሽል ኤድ ይኖረናል። ማለትም አሁን ብዙዎቻችን የመጣ ነው ከድሃ ቤተሰብ ነው እና ያንን ፕሮጀክት ወደ መሬት ላይ ለማውረድ የሚጎሉ ነገሮች ለማሟላት እንደዚህ አይነት ፕራይዞች ለእኛ ጠቃሚ ይሆናሉ። ከዩኒቨርሲቲው ጋር በመተባበር ውድድሩን ያዘጋጀው ቀለም ሜዳ ቴክኖሎጂስ መስራችና የሶፍትዌር መምህር ገብረ መድህን መኮንን በውድድሩ ተማሪዎች ችግር ፈቺ ስራዎችን ማቅረባቸውን ገልጸዋል። አብዛኛው ሶፍትዌር ቤዝድ ናቸው፣ ችግር ፈች ናቸው ብዬ አስባለሁ። ያው ውድድር ስለሆነ አንዱ ከአንዱ የግዴታ መብለጥ ስላለበት ደረጃ ይሰጣቸዋል። ከዛ ውጭ ግን የቀረቡት በጣም ኢንተረስቲንግ ከተማሪ የማንጠብቃቸው በዚህ ሌብል ማለት ነው በጣም አገራዊ ፕሮጀክት ሊሆኑ የሚችሉ በተሻለ መልኩ የተሰሩ ለማየት ሞክሬያለሁ። አያይዞም የዲጂታል ኢትዮጵያን ራዕይውን ለማድረግ እንደ መንግስት የተያዘው አቅጣጫ ስታርታፕና ስትራይድ ኢትዮጵያ ኤክስፖ ለቴክኖሎጂ የስራ እድል ፈጠራ ትልቅ እድል ይዞ መጥቷል ነው ያሉት። ፕሮግራሚንግ ስኪል ያላቸው አልጎሪዝም ዲዛይን ማድረግ የሚችሉ ኮደሮች፣ ዴቨሎፐሮች ማለት ነው በጣም ትልቅ ቻንስ ነው። ለዚህ በአገራችን ለመጀመሪያ ጊዜ የተካሄደ የስታርታፕ ኤግዚቢሽን ነበረ። እዛም ላይ ብዙ ነገሮችን ለማየት ሞክረናል። አሁንም ስትራይድ ኢትዮጵያ በተባለበት ታይም አይተናል። በጣም ኢኒሽቲቭ በጣም ትልቅ ነገር ነው። በተለይ ደግሞ ወጣቶች እጅግ በጣም ትልቅ ኦፖርቹኒቲ እንዳገኙ ነው የሚቆጥረው። የኮምቦልቻ ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር መላኩ ታመነ በበኩላቸው ውድድሩን ላዘጋጀው ቀለም ሜዳ ቴክኖሎጂስ ምስጋና አቅርበው የዩኒቨርሲቲው ተማሪዎች ወደፊትም መሰል ውድድሮች ሊካሄዱ ስለሚችሉ ራሳቸውን ሊያዘጋጁ ይገባል ብለዋል። ተማሪዎቻችን በክህሎትም በእውቀትም የኢንዱስትሪውን ችግር መፍታት የሚችሉ ኢኖቬቲቭ የሆነ ለገበያው አዳዲስ ፕሮዳክቶችን ኢንትሮዲስ እንዲያደርጉ ማስቻል የዩኒቨርሲቲ ተልእኮ ነው፣ ትኩረት የምንሰጠ ነው። ሌላም የትኛውም አይነት ኢንዱስትሪ ከመጣ ሌላም አይነት ሶፍትዌር ካምፓኒ ማለት ነው በትብብር ለመስራት ዝግጁ ነው። ስለዚህ ልዩ ትኩረት እንሰጣለን። ስለዚህ ይሄ ክሬቲቪቲያቸውን ይገልጻል። ችግሮችን የመፍታት በአጭር ጊዜ መፍታት ክህሎታቸውን ፕሮብለም ሶልቪንግ ካፓቢሊቲ ያሳያል። በችግር ውስጥ ሆነው ደግሞ ኮሚኒኬት ማለት ቲም ወርክ ስለሆነ ኮሚኒኬሽን አንደር ፕሬዠር
በፕሬዠር ውስጥ ሆኖ ኮሙኒኬት ማድረግን ይማራሉ ማለት ነው። በውድድሩ በፈጠራ ችሎታና በችግር ፈቺ ስራዎች በሁለት የውድድር አይነቶች ከአንደኛ እስከ ሶስተኛ ለወጡት ለእያንዳንዳቸው ከ10,000 እስከ 30,000 ብር ቀለሜዳ ቴክኖሎጂስ ሽልማት አበርክቷል። የተወደዳችሁ ተመልካቾች፣ ካማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።